ነው የሚል ጽሑፍ ስራ በዕብራይስጥ በሮማይስጥና በጥር ቋንቋ ተፈጸመ። በቀኙ የተሰቀለውም አቤቱ በጌትነት በመጣ ጊዜ አስበኝ ብሎ በታላቅ ድምፅ ጮኸ። መድኃኒታችንም ዛሬ ከኔ ጋር በመንግስቴ ውስጥ ትኖራለህ ብሎ ከእርሱ ጋር ተነጋገረ። በዓለም ሁሉ ጨለማ ሆነ፣ የፍጥረቱ ሁሉ ንጉሥ በመስቀል ላይ ነውና። በታላቅ ድምፅ ወደ አባቱ ጮኸ፣ ነፍሱንም በእጁ ሰጠ። ክቡራን ሊቃውንቶች የአርማትያስ ዮሴፍና ኒቆዲሞስ መጡ። ንጥር፣ ከርቤ፣ ቅልቅል፣ ሽቶ አምጥተው አንድ በሆነ ስጋው ላይ አኖሩ። የአርማትያሱም ዮሴፍ መጥቶ ወደ ጲላጦስ ደርሶ ይቅር ይለኝ ዘንድ እንድቀብረው የጌታ ኢየሱስን ስጋ ስጠኝ ብሎ ለመነ። ጌታችንንም በንጹህ ድርብ በፍታ ገንዘው ፊቱንም በሻሽ ሸፍነው በራሱም ላይ ሽቱ አስሰው ከከተማ ውጭ በመቃብር ውስጥ ቀበሩት። ወንጀለኞች አይሁድ በልባቸው እርሶ አይነሳም እኮን ብለው ነበር። በእሁድ ሰንበትም ጌታችን በሶስተኛው ቀን በማለዳ ከሙታን ተለይቶ ፈጽሞ ተነሳ። በኃጢአት ምክንያት ከመጣበት ፍዳ ዓለሙን ሁሉ አዳነ። ስለዚህ ያድነን ዘንድ ሰው የሆነ ጌታችን ኢየሱስ ክርስቶስ ይክበር ይመስገን እያልን በታላቅ ቃል እናመስግነው። ከዚህ በኋላ በረከቱ ከኛ ጋር ለዘላለሙ ትኑርና የነቢዩ የኤርምያስ ትንቢት ይህ ነው። አሜን። ፈጽማችሁ ስሙ፣ እግዚአብሔር ይህን ነገር ተናግሯልና አትኩሩ። ሳይጨልምባችሁ ጨለማም ባለባቸው ተራሮች መከራ እግሮቻችሁ ሳይሰነካከሉ ለፈጣሪያችሁ ለእግዚአብሔር ምስጋና አቅርቡ። በዚያ የሞት ጥላ አለና በጨለማውም ውስጥ ያኖሯችኋልና ብርሃኑን ተስፋ ታደርጋላችሁና። ነገሬን ካልሰማችሁ ግን ከመከራችሁ አስቀድሞ ልቦናዬ በውስጥ ታዝናለች። የእግዚአብሔር መንጋ እስራኤል ተዘንግቷልና ዓይኔ እንባን ታነባለች፣ እንባም ይፈሳል። የምትመኩበትን ዘውድ ከራሳችሁ ያወርዱታል። ሹማምንቶችና ነገስታቶቻቸው ራሳችሁን ደፍታችሁ ተቀመጡ በሏቸው። በአራቱ ማዕዘን ያሉ መንደሮች ይዘጋሉ፣ የሚከፍታቸውም የለም። ይሁዳም ፈጽሞ ተሰደደ። ዓይናችሁን አንስታችሁ ከሰሜን የሚመጡትን ሰዎች እዩዋቸው። ሙሽራይቱ ቤተ እስራኤል የሰጠሁሽን የምትከብርባቸው በጎች የት ደረሱ? በመዓት በጎበኙሽ ጊዜ ምን ትያለሽ? አንቺም የቀደመ ትምህርትሽን ለልጆችሽ ወዴት አስተማርሻቸው? የሞት የምትወልድ ሴት በምጥ እንድትጨነቅ መከራው የያዘሽ አይደለምን? በልቦናሽም ይህ ሁሉ መከራ ስለምን አገኘኝ ብትይ ስለ ኃጢአትሽ ብዛት ነው ይሉሻል። ከዚህ በኋላ የሶስቱን ሰዓት ፈጸሙ።
Hallelujah.
ለእግዚእነ ወመድኃኒነ ኢየሱስ በማግስቱ ይህችውም ቅዳሜ ከዓርብ በኋላ የምትሆን ናት። የካህናት አለቆችና ፈሪሳውያን ከጲላጦስ ዘንድ ተሰበሰቡ። እንዲህም አሉት፣ አቤቱ ያ መሳቴ ሎቱ ስብሐት በሕይወቱ ሳለ በሦስተኛው ቀን እነሳለሁ ያለውን አስታወስን። እንግዲህ ደቀ መዛሙርቱ በሌሊት መጥተው ሰርቀው ለሕዝቡ ከሙታን ተነሳ እንዳይሉ እስከ ሶስት ቀን መቃብሩን ጠብቁ እዘዝ። የኋለኛይቱ በደሉ ከፍተኛይቱ የምትከፋ ትሆናለችና። ጲላጦስም ወታደሮቹን ውሰዱና ሂዳችሁን እንደምታውቁት መቃብሩን አጽንታችሁ አስጠብቁ አላቸው። ሄደውም መቃብሩን አጽንተው ዘጉ። ያችንም ደንጊያ ከወታደሮቹ ጋር አተማት። ከወንጌል በኋላ የሚል ነበር። Uh-huh.
ወገቱ ተሰማይ ወምድረት ሳይታን ሳይሉ ወግረቱ ያለም ስለዝዋኑ ቅዱሳን ለሳለ ሊቃነ ጳጳሳት አባ መርቆሮ አባ ማቲያስ ስለፈለጉ ሊቃነ ጳጳሳት የቅዱስ ሳንተሳው በያፍናቱ ሁሉም ለምጥያን የደባል አገሪት ላይ ኢትዮጵያ ሁለት ሀገር ይባለን ለዓለም ዓለም እዱ ዘእያ
Yeah.
Yeah.
ሰው እያለ ምንም አይሉንም እያሉ ነው። Thank you.
Thank you.